ጤና ይስጥልን የተከበራችሁ የብሬድ አድማጮች፣ የዕለቱን የብሬድ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብተማ ስፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና፣ የደሴ ህዝብ ስጋት ላይ ወድቋል። በደሴ ዙሪያ ውጊያው ቀጥሏል። አሜሪካ በመጨረሻ ከአፋርና አማራ ክልል አሸባሪ የህወሓት ኃይል እንዲወጣ መጠየቋ፣ አወዛጋቢ በበጀት ቀመር ጉዳይ፣ በኦሮሚያ ንጹሐን መታገት አንደራደርም ያሉት ባለስልጣናት፣ ሰርጎ ገቦች በደሴ ከተማ ያደረጉት እንቅስቃሴ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። ደሴ ከተማን ለማረጋጋት እየተሞከረ ነው። ወደ ደሴ ዩኒቨርሲቲ ሰርገው ገብተው የነበሩ የአሸባሪ ህወሓት ታጣቂዎች ሙሉ ለሙሉ መደምሰሳቸው ተገለጸ። ሰርገው ከገቡት ውስጥ ከተማ ውስጥ አሁንም የቀሩ እንዳሉና ጥብቅ ፍተሻ ሊደረግ እንደሚገባ ጥሪ እየቀረበ ነው። መንግስት ኃላፊነቱ እንዲወጣ ተጠይቋል። ደሴ ከተማን ለህዝብ ስንል አንቆጣጠርም፣ በሌላ በኩል እየገሰገስን የሚል ሀሰተኛ መግለጫ ካወጣ በኋላ በትላንትናው ዕለት ደሴ ከተማን ተቆጣጠር ያለው ማለቱ ሀሰት መሆኑ የተጋለጠበት የአሸባሪ ወራሪ ኃይል በዛሬው ዕለት ሌሊት በተለያዩ አቅጣጫዎች የደሴ ከተማን ለመቆጣጠር ካደረገው ውጊያ በተጨማሪ አስቀድሞ ሰርጎ ያስገባቸውን በደሴ ዩኒቨርሲቲ አካባቢ ጥቃት ለመሰንዘርና ለመቆጣጠር ያደረጉት ሙከራ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በፋኖ ተመክቷል። የመከላከያ ሰራዊቱን ልብስ በመልበስ አስቀድመው ሰርጎ የገቡ በከተማ ውስጥ ወጥተው የተለያዩ እንቅስቃሴዎች ለማድረግ ያደረጉት ሙከራ እንዳልተሳካ ታውቋል። በተለይም ህዝቡ ከቤት እንዳይወጣ ከታዘዘ በኋላ የደሴ ከተማ እየተረጋጋ የመጣ ሲሆን ትላንት ጠፍቶ የነበረው መብራት ሙሉ ለሙሉ በሚባል ደረጃ በአሁኑ ወቅት መጥቷል። የከተማዋ መውጫና መግቢያ በሮች የተዘጉ ሲሆን አንዳንድ የመከላከያ ሰራዊት አባላት ለቅያሪ በሚል ከከተማዋ ለመውጣት ያደረጉት ሙከራ በህዝብ ላይ ተጨማሪ መደናገጥ ፈጥሮ እንደነበር ታውቋል። መንግስት የደሴ ከተማን እንደ ከዚህ ቀደሙ ሌሎች ከተሞች ተራ የመያዝ ጉዳይ አድርጎ እንዳይወስደው ተደጋጋሚ ማስጠንቀቂያ የተሰጠ ሲሆን አንዳንድ አመራሮች ህዝቡን ከርተው ለመሸሽ ሞክረዋል በሚል ተመልሰው ሁኔታውን እንዲያረጋጉ ተደርጓል። ተልዕኮ ተሰጥቷቸው የነበሩ ግለሰቦች ከሰርጎ ገቦች ጋር በመተባበር የሐሰተኛ መረጃ በማውራት የመከላከያ ሰራዊቱ በሌለባቸው የከተማው አካባቢዎች ላይ ተኩስ በመክፈት ህዝብ ለማሸበር ያደረጉት ሙከራ አንዳንዶቹ ላይ እርምጃ ተወስዶ ሁኔታው በቁጥጥር ስር መዋሉ ታውቋል። የመከላከያ ሰራዊቱ አመራሮች ማምሻውን መግለጫ ያልሰጡ ቢሆንም በመከላከያ በኩል የታዩ ክፍተቶች ዛሬ በደሴ ከተማ ህዝብ ላይ መደናገጥና ስጋት የፈጠሩ ሲሆን ይህ ሁኔታ ሊሻሻል እንደሚገባ፣ የደሴ ህልውና ከአራት ኪሎ ስልጣን ጋር የተያያዘ መሆኑን ጠቅላይ ሚኒስትር አብይ አህመድም ሆነ የጦር ጀነራሎቻቸው በአግባቡ መረዳት እንዳለባቸው ተደጋግሞ እየተገለጸ ይገኛል። ከዚህ በተጨማሪ አየር ኃይል በደሴ ዙሪያ ከባድ መሳሪያዎችን በማምጣት ሌሊቱን ውጊያ ለመክፈት የሞከረው ህወሓት ላይ ከማለዳው ጀምሮ ተደጋጋሚ ጥቃት በመሰንዘር ከፍተኛ ጉዳት እንዳደረሰ ታውቋል። የአየር ኃይል የጦር ጀቶችና ድሮኖች በደሴ ዙሪያ አካባቢ በተለያዩ አቅጣጫዎች ከባድ መሳሪያዎችን በማምጣት ጥቃት ለመሰንዘር በሞከረው የአሸባሪው ኃይል ላይ የተሳካ እርምጃ መውሰዳቸው ታውቋል። በደሴ ከተማ ውስጥ በልዩ ልዩ ኃላፊነት ላይ የነበሩና ከስልጣን የተነሱ ከህወሓት ጋር ግንባር የፈጠሩ ግለሰቦች እንዳሉ ከከተማው የሚወጣው መረጃ ይገልጻል። ከህወሓት ጋር ተሰልፈው ሁኔታውን ህዝብ እናረጋጋለን በሚል መጥተዋል፣ ገብተዋል፣ ተረጋጉ በማለት የህወሓትን አጀንዳ ሲያራምዱ የነበሩ ግለሰቦችም በቁጥጥር ስር መዋላቸው ታውቋል። ደሴ አሁንም በወገን ቁጥጥር ስር ሲሆን የደሴ ከተማን ይዘናል በሚል ህወሓት ያሰራጨውን ሀሰተኛ መረጃ መሰረት በማድረግ አንዳንድ ዓለም አቀፍ መገናኛ ብዙሀን ሳይቀር ደሴ ከተማ በአሸባሪው ኃይል በቁጥጥር ስር እንደሆነች አድርገው በሀሰት ዜና እስከ ማሰራጨት ደርሰዋል። ይህ ብር ሬዲዮ የወቅታዊ መረጃ ምንጭ ነው። በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት አስግቶኛል ያለው የአሜሪካ አስተዳደር የህወሓት ታጣቂዎች ከአማራና ከአፋር ክልሎች እንዲወጡም ወደ ደሴና ኮምቦልቻም የሚያደርጉት የወረራ እንቅስቃሴም እንዲያቆሙ ጠየቀም። ትግራይም ከአየር ድብደባ ነጻ ትሁን ሲል ጥሪ አቀረበ። የአሜሪካ የውጭ ጉዳይ መስሪያ ቤት አፈቀላጤ የሆኑት ኒድ ፕራይስ ዛሬ ባወጡት መግለጫም በሰሜን ኢትዮጵያ የሚካሄደው ጦርነት በእጅጉ አሳስቦናል፣ የህወሓት ታጣቂዎችም በወረራ ከያዟቸው የአማራ ክልልና የአፋር ክልል በአስቸኳይ እንዲወጡም ወደ ደሴና ኮምቦልቻ ከተሞችም የሚያደርጉትን ግስጋሴና በከተሞች ላይም የሚያደርሱትን የከባድ መሳሪያዎች ድብደባንም በአስቸኳይ እንዲያቆሙ እንጠይቃለን ብለዋል። የሰሜን ኢትዮጵያ ጦርነትም በወታደራዊ ኃይል መፍትሄ አያገኝም ያለው የአሜሪካ የውጭ ጉዳይ መስሪያ ቤትም የኢትዮጵያ ማዕከላዊ መንግስትም የጦር ጀቶች በቅርቡም በመቀሌና የተለያዩ
በተለያዩ የትግራይ ከተሞች ላይ በሚገኙ የህዋት ወታደራዊ ማደራጃና ማሰልጠኛ ጋር ንክክነት አላቸው በተባሉ አካባቢዎች ላይ ያደረሱትን ያየር ጥቃትም የበርካታ ሲቪሎችን ህይወትን ስለሚቀጥፍ በአስቸኳይ ሊቆም ይገባል ሲል ጥሪ አቀርቧል። በትግራይ በአማራ ወይም በአፋር ክልሎች ለደረሰው የሰብአዊ ጉዳትም እንደዚሁም ህይወት አድን ተግባር ትኩረት እንደሚሰጥ የተናገረው የአሜሪካ የውጭ ጉዳይ መስሪያ ቤትም ለሰብአዊ እርዳታ የሚደረገው እንቅስቃሴም በማንም ወገን ሆነ ተብሎ የሚደርስበት የእርዳታ አቅርቦት ክልከላን እንደሚቃወም፣ በአሁኑ ወቅትም በትግራይ ክልል ውስጥም ከሰው ሰራሽ ችግር ጋር በተያያዘ ከ900,000 በላይ ሰዎች ለረሃብ መሰል ችግር ጋር እየተጋፈጡ እንደሚገኙ የገለጸው የአሜሪካ የውጭ ጉዳይ መስሪያ ቤትም ለዚህም ችግር የማዕከላዊ መንግስቱ ፈጥሮታል ያለውን የቢሮክራሲን ጫናን በዋነኛነት ጠቅሷል። ህወሓት ጦርነቱን ከትግራይ ክልል ውጪ ወደ አማራና ወደ አፋር ክልሎች በማዛመት እያደረሰ ለሚገኘው ሰብአዊና ኢኮኖሚያዊ ቀውስ ምክንያት ቤት ንብረታቸውን ጥለው ለተረጅነት ለተዳረጉ ከ1,000,000 በላይ የአማራና የአፋር ተፈናቃዮች ጉዳይ ለአመታትም ያፈሩትን ሀብታቸውን በህወሓት ታጣቂዎች ጋር በዘረፋና በንብረት ወደ ትግራይ በማሸሽ ስለመሰማራቱ የአሜሪካው የውጭ ጉዳይ መስሪያ ቤት ለጊዜው ያለው ነገር የለም። በኢትዮጵያ ላይ ተጨማሪ የኢኮኖሚ ወታደራዊና ዲፕሎማሲያዊ ማዕቀብ ለመጣል በዝግጅት ላይ የሚገኘው የአሜሪካ አስተዳደር የህዝብ እንደራሴ የውጭ ጉዳይ መስሪያ ቤት ኮሚቴ በቅርቡም HR 445 የተባለውን ውሳኔን ሲያስተላልፍም የህወሓትና የኦነግ ሸኔ ያላቻ ጋብቻን በአስቸኳይ እንዲቀለበስ ማለቱም መዘገባችን ይታወሳል። የአማራ ክልል አዲስ የክተት አዋጅ በአስቸኳይ ሲል አወጀ። ትጥቅ ያለው በሙሉ በወረዳ ምዝገባ አድርጎ እንዲሰለፍ ጥሪ አቅርበዋል። አሸባሪውን የተነጎራሪ ኃይል ለመደምሰስ እድሜና አካላዊ ብቃቱ የፈቀደለት የአማራ ክልል ሀገር ወዳድ ዜጋ ሁሉ ከዛሬ ጀምሮ እስከ ጥቅምት 23 2014 ዓ.ም ድረስ ትጥቅ፣ ማንኛውም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከል ክተቱን ተቀብሎ እንዲገባ የአማራ ክልል መንግስት ታላቅ የህልውና ዘመቻ ጥሪ ያቀርባል ብሏል። የአማራ ክልላዊ መንግስት በወቅታዊ ጉዳይ ላይ ዛሬ ማምሻውን በሰጠው መግለጫ የአማራ ህዝብ ሆይ፣ በአሸባሪ የተነጎራሪ ኃይል ሀገርን ማፍረስ ዋነኛ ቀዳሚ ዓላማ አድርጎ ይህንኑ ፍላጎትን ለማስጠበቅ በአይነቱ የተለየ በተሳሳተ ትርክትና የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸሙና እየፈጸመ መሆኑ ይታወቃል በማለት እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶች፣ አካል ጉዳተኞችና ነፍሰ ጡሮች፣ ካህናትና ሼኮች ሳይቀር እያስገደደ በማሰማራት ወደ አማራና አጎራባች የአፋር ክልሎች አዝምቷል በማለት በዚህ ወደር የሌለው ጭካኔ በመላበስ አማራን እስከ ወዲያኛው አንገት ለማስደፋት በየደረሰበት አካባቢ ሴቶችን በመድፈር ንጹሐንን በመረበሽ መሰረተ ልማቶችን በማውደም የመንግስትና የግለሰብ ሀብቶችን በመዝረፍ የቤት እንስሳትን በጥይት በመግደል ህዝብን እያሸበረ ከቀዬው እንዲሰደድ በማድረግ ላይ ያለውን ኃይል እንዲትታገል ሲል ጥሪ አቅርበዋል። የትነጎራሪ ኃይል ሀገርን የማፍረስና አማራን እንደ ህዝብ የማጥፋት ዘመቻው ከመደበኛ ወታደራዊ አደረጃጀት በተጨማሪ በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረ ሀገራዊ የመንግስት ጥሪ መተላለፉን ያስታወሰው የአማራ ክልል መግለጫ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ሁሉን አቀፍ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አጣዳፊ ጉዳይ ነው ብሏል። እድሜውና አካላዊ ብቃቱ የፈቀደለት የክልላችን ሀገር ወዳድ ዜጋ ሁሉ ከዛሬ ጀምሮ እስከ ጥቅምት 23 2014 ዓ.ም ድረስ በሚቀጥሉት ቀናት ማንኛውንም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከላት የክተት ጥሪውን ተቀብሎ እንዲገባ ከመጠየቅ በተጨማሪ ሁሉን አቀፍ የህልውና ዘመቻውን የተደራጀ አመራር በህዝባዊ ማዕበል ተመስርቶ በእልህና በወኔ ለማከናወን የሚያስችል ዝርዝር የማስፈጸሚያ መመሪያ በየአካባቢው ይደርስሃል ብለዋል። እዚህ ክተት ዘመቻ ዋነኛ ኃይላችን መስዋዕትነት የተዘጋጀ ህዝባችን መሆኑን የክልላችን መንግስት ያምናል። በመሆኑም አሸባሪውን የትግራይ ወራሪ ኃይል የከፋ ምኞት ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበውን የጀግንነት ጥሪ በመቀበል ኢትዮጵያን ለማዳን እንዲሁም የአማራ ክልልን ህዝብ ከውርደት ለመታደግ እንድንዘምት የክልሉ መንግስት ጥሪውን በድጋሚ ያስተላልፋል በማለት አዲስ የክተት አዋጅ አውጇል። ትላንት ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩን ጨምሮ የክልል ፕሬዝዳንቶች በተገኙበት በባህር ዳር በተደረገ ስብሰባ መንግስት የክተት አዋጅ አውጆ የነበረ ሲሆን ይህ በእንዲህ እንዳለ የክተት አዋጁ በጠቅላይ ሚኒስትሩ አማካኝነት እንዲነገር ተደጋጋሚ ጥያቄ የቀረበ ቢሆንም ጠቅላይ ሚኒስትር አብይ አህመድ በይፋ የክተት አዋጁን አላወጁም። የኢትዮጵያ መገናኛ ብዙሀን ባለስልጣን መቀመጫቸውን በውጭ አገር ያደረጉ ሚዲያዎች መረጃዎችን በሳተላይት መልክ እንዳያስተላልፉ መወሰኑ ቅሬታ ፈጠረ። የባለስልጣን መስሪያ ቤቱ በትላንትና ዕለት ለአሃዱ ራዲዮና ቴሌቪዥን ጣቢያ እንደዚሁም ለሌሎችም ተመሳሳይ ጣቢያዎች በላከው ደብዳቤው የዓለም አቀፍ ራዲዮ ጣቢያው ፕሮግራሞችን እንዳንሸራሽሩ ወይም ሪድ ብሮድካስት እንዳደርጉ የሚል መመሪያም ያስተላለፈ መሆኑን ተከትሎ ከአሃዱ ራዲዮ ቴሌቪዥን ጣቢያ ጋር በዋነኛነት የሚሰራው የአሜሪካ ሬዲዮ የእገዳው ሰለባ በመሆኑ በተወሰደበት ውሳኔ ቅሬታውን ገልጿል። በዝርዝር ባልተብራራው የኢትዮጵያ መገናኛ ብዙሃን ባለስልጣን የእገዳ ውሳኔ ቅሬታ የተሰኘው የአሜሪካ ራዲዮ ጣቢያም የማብራሪያ ይሰጠን ጥያቄውን በአሜሪካ ዋሽንግተን ዲሲ ለሚገኘው የኢትዮጵያ ኤምባሲ
ኤምባሲና ለኢትዮጵያ መገናኛ ብዙሃን ባለስልጣን መላኩን አስተውቋል። ለቪኦኤ ቀጥተኛ መልስ ያልሰጠው የባለስልጣን መስሪያ ቤቱን ቀደም ባለ መግለጫው በኢትዮጵያ የሚገኙ ሚዲያዎችም ለህዝቡ መረጃን በማቀበል ትምርት በመስጠትና በመዝናናት ተግባር ላይ እንዲያተኩሩ በተስማሙበትም አውድ ላይ ብቻ ሊያተኩሩ ይገባል። ያዱ ራዲዮና ቴሌቪዥን ጣቢያ ግን አላማውን ወደ ጎን አድርጎ የአሜሪካ ራዲዮ ውጤቶችን በሳተላይት አማካኝነት በማሰራጨት ላይ ተገኝቷል ብሏል። የባለስልጣን መስሪያ ቤቱ የኢትዮጵያ ሚዲያ ባለስልጣን ውሳኔን የተቃወሙት የቪኦኤ ተጠባባቂ ዳይሬክተር የሆኑት ዮሎንዳ ሎፔዝ የአሜሪካ ራዲዮም ትክክለኛ ሚዛናዊና ተገቢነት ያላቸው የጋዜጠኝነት መርህን ይከተላል፣ እኛ የምናቀርባቸው የምንዳሳቸው ዘገባዎች ለኢትዮጵያ ህዝብ ይጠቅማሉ ብለን እናምናለን። ይህ አይነቱ ውሳኔ ግን በኢትዮጵያ ውስጥም ዜጎች ነጻ መረጃም እንዳያንሸራሽሩ እንዳይደርሳቸው ያደርጋል፣ ሐሳብን በነጻ የመግለጽ እንቅስቃሴን ያቀጭጫል። ይህ አይነቱ ውሳኔ በኢትዮጵያም ጋዜጠኞች ላይም አሉታዊ መልእክትም ይኖራል ብለን እናምናለን ያሉት የቪኦኤ ከፍተኛ ኃላፊ ዮናም መንግስታዊ የኢትዮጵያ መገናኛ ብዙሃን ባለስልጣን በትላንትናው ዕለትም የቪኦኤ ራዲዮ አጋር በሆነው በአሃዱ ራዲዮና ቴሌቪዥን ጣቢያ ላይ የወሰደ ውሳኔን ዳግም ይቀለብሰዋል ብለን ተስፋ እናደርጋለን ብለዋል። በመግለጫቸው ለቪኦኤ የውሳኔ ይብራራልን ጥያቄም ደብዳቤም እስካሁን ድረስ ምላሽ ያልሰጠው የኢትዮጵያ መገናኛ ብዙሃን ባለስልጣን እንደ አሃዱ ራዲዮ ቴሌቪዥን ጣቢያ ሁሉ የውጪ አገራት ሚዲያዎችን ውጤቶቻቸውን በሳተላይት አማካኝነት ለሚያሰራጩ ወይም ሪድ ብሮድካስት ለሚያደርጉ የመገናኛ ብዙሃናትም ተመሳሳይ መመሪያና ውሳኔ መስጠቱም የታወቀ ሲሆን ውሳኔውም በሰሜን ኢትዮጵያ በተቀሰቀሰው ጦርነት ዙሪያ የአሜሪካ አስተዳደርን ጨምሮ አንዳንድ ምዕራባውያን አገራት በኢትዮጵያ ላይ እያደረሱ ከሚገኘው ቀጥተኛና የእጅ አዙር ጫና ወይም ወገንተኝነት ጋር ስለመያያዙ ይሁን አይሁን ለጊዜው በውል አልተገለጸም። አሸባሪ ህወሓት በሰው ማዕበል ጦርነት ለማሸነፍ የሚያደርገው እንቅስቃሴን ተከትሎ ዛሬ በደሴ ከተማ የተፈጠረው ውዥንብር ለጠላት ያደሩ ወገን የመሰሉ ሰርጎ ገቦች ናቸው ሲል የመንግስት ኮሚኒኬሽን አስታወቀ። የሰው ማዕበል በማሰለፍ በተለያዩ ግንባሮች ህዝቡን በማስጨረስ ስልጣን ላይ ለመቆናጠጥ እየተንቀሳቀሰ የሚገኘው አሸባሪና ወራሪ የህወሓት ኃይል ደሴ ከተማም ለመቆጣጠር የሚያደርገው እንቅስቃሴ ተመሳሳይ ይዘት እንዳለውና በርካቶችን እያስጨረሰ ወደፊት ለመገስገስ እየሞከረ ሲሆን ይህንኑ ተከትሎ የመከላከያ ሰራዊት የወሰዳቸውን አንዳንድ እርምጃዎች በደሴ ከተማ አስቀድሞ ሰርጎ ያስገቧቸውና ወገን መስለው ለጠላት ይሰራሉ የተባሉ በመቀናጀት ህዝቡ ላይ ሽብር ለመፍጠር መሞከራቸውና የመከላከያ ሰራዊት እንቅስቃሴን ለመክታት ተንቀሳቅሰዋል የሚለው መረጃ የኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ይፋ እንዳደረጉት የወገን ጦር ውስጥ ተቆርቋሪ በመምሰል ባንዳ ሆነው የሚያገለግሉ ኃይሎች አሉ በማለት ከድርጊታቸው እንዲቆጠቡ አስጠንቅቀዋል። በደሴ ከተማ በህዝቡ ላይ ያለው ስጋት እያየለ የመጣ ሲሆን መንግስት ዛሬም በኮሚኒኬሽን ጉዳዮች በኩል ክተት ጥሪ ያቀረበ ሲሆን እያንዳንዱ አቅሙ የፈቀደ ሁሉ መከላከያ ሰራዊቱና ልዩ ኃይል ከሚያደርገው በተጨማሪ ይህንን የሽብር ቡድን ለመክታት የክተት አዋጅ ጥሪ በመቀበል አስተዋጽኦ እንዲያደርግ ጥሪ ተላልፏል። ይህ ኃይል አንድና ለመጨረሻ ጊዜ ካልተደመሰሰ በኢትዮጵያ ምድር ሰላም የሚባል አይኖርም። ኢትዮጵያም የዜጎቿን ጥቅሞች መብቶች ልታስከብር አትችልም። ስለዚህ ለአንድና ለመጨረሻ ጊዜ ለመደምሰስ የሚያስችል ዝግጅት፣ የሚያስችል መነሳሳት፣ አንድነት ፈጥረን ሆ ብለን መንቀሳቀስ አለብን። እድሜያቸው ከ12 እስከ 65 ዓመት የሆነውን ነው ግማሹ ዘርፎ እንዲሄድ ያለው፣ የሌለው ደግሞ ሄዶ ልክ እንደ መንጋ ሄዶ እንዲወር የሞቶ ሞቶ አላማው እንዲሳካ የማድረግ ነው። ይሄን በመከላከያ ሰራዊትና በልዩ ኃይሎች ብቻ ማቆም አይቻልም። ህዝቡ ደጀን ግርግዳ መሆን አለበት። በየአካባቢው በሚቀርብለት ጥሪ መሰረት አቅም ያለው መዝመት የሚችል መዋጋት የሚችል ሁሉ ራሱን እንዲያዘጋጅ ጥሪ እናስተላልፍለታለን። የደሴ ከተማን ለመቆጣጠር በተለያዩ አቅጣጫዎች ውጊያ ሲያደርግ ከፍተኛ የመልሶ ማጥቃት እርምጃ የተወሰደበትና ለሰዓታት ተቋርጦ የቆየው ውጊያ ሌሊቱን ላይ ዳግም መጀመሩ ታውቋል። ከተማ ዙሪያ ላይ አሁንም ውጊያ እንዳለ የሚናገሩ ወገኖች በከተማው ውስጥ በተለይም በከተማው ዳርቻ ላይ ሰርገው የገቡም ህዝቡን በተኩስ ለማሸበር እየሞከሩ መሆኑ ታውቋል። መንግስት ምሽቱን በደሴ ያለውን ወቅታዊ ሁኔታ በተመለከተ የሰጠው ተጨማሪ መግለጫ የለም። በወደየ አካባቢው የተሰማሩ ኃይሎችም የጸጥታ የጥምር የጸጥታ ኃይሉ በሚያስቀምጠው አቅጣጫ መሰረት ወደ እንዝ ሰንሰለቱ መግባት ነው የሚገባቸው። ከእንዝ ሰንሰለት ውጪ የሚንቀሳቀስ የትኛውም አካል ውጤት ስለማያስገኝ ለስራውም እንቅፋት ስለሚፈጥር ከዚህ ድርጊታቸው መቆጠብ ይኖርባቸዋል። የጸጥታ ኃይሎችን እንቅስቃሴ አልፎ አልፎ የሚያውቁ ኃይሎችም ጭምር አሉ። ጁንታው ያሰማራቸው
ባንዳ ለጁንታው ባንዳ ሆነው የሚያገለግሉ ወገን ውስጥ ያሉ ደጀን ውስጥ ያሉ የተቆርቋሪ በመምሰል የመከላከያ ኃይላችን የጸጥታ ኃይሎች ካንድ ቦታ ወደ ሌላ ቦታ በወታደራዊ ታክቲኩ ስራዎቻቸውን ለመስራት እንቅስቃሴ በሚያደርጉበት ጊዜ የማወቅ የማገድ የእንቅፋት የመሆኑ ሁኔታዎች ይታያሉ። ይህ ሬዲዮ ከታይ መረጃ ምንጭ ነው። ኢትዮጵያ የአፍሪካ አገራትም ከእስራኤል ጋር የተጠበቀ ግንኙነት እንዲፈጥሩ ሐሳብ ማቅረባን ተከትሎ በእስራኤል የሚገኙ የአፍሪካ ዲፕሎማቶች ከእስራኤል መንግስት ጋር ውይይት ማድረጋቸው ተሰማ። በእስራኤል የሚገኙ የአፍሪካ አምባሳደሮች ከኢትዮጵያ በቀረበው ከእስራኤል ጋር የተጠበቀ ግንኙነት የመፍጠር ሐሳብን መሰረት በማድረግ በሳምንቱ መጨረሻ ላይ በእስራኤል ውስጥ የጋራ ውይይት ማድረጋቸውን ከእስራኤል የውጭ ጉዳይ መስሪያ ቤት የወጣው መግለጫ ይገልጻል። በእስራኤል የኢትዮጵያ ኤምባሲ አሳሳቢነት የተጠራው ወራሃዊ በእስራኤል የሚገኙ የአፍሪካ አምባሳደሮችና የእስራኤል የውጭ ጉዳይ መስሪያ ቤት በኩል የተደረገው ውይይት እስራኤል ከአፍሪካ አገራት ጋር ሊኖራት ስለሚችለው የተጠበቀ ግንኙነትና ትብብር መምከራቸው ታውቋል። የወቅቱ የአፍሪካ ህብረት ፕሬዝዳንት የሆኑት የዲሞክራቲክ ሪፐብሊክ ፕሬዝዳንቱ ፊሊክስ ቴሲካዲ የታደሙበት የአፍሪካ ሀገራት አምባሳደሮች ከእስራኤል ጋር በሚኖራቸው ትብብርና ግንኙነት ዙሪያ መምከራቸው የታወቀ ሲሆን እስራኤል ከአፍሪካ ህብረት ውስጥ የታዛቢነት አባልነት ቦታ ያላት አገር ስትሆን ኢትዮጵያም ጨምሮ ከተለያዩ የአፍሪካ ሀገራት ጋር ታሪካዊና የጋራ ትስስሮች መፍጠሯ አይዘነጋም። በደሴ ስጋት አይሏል። ህዝቡ ከቤት እንዳይወጣ ትዕዛዝ ተላልፎለታል። በመከላከያ የሚመራው ሁሉም የጸጥታ ኃይል የተጠናከረ የመልሶ ማጥቃት እርምጃ እየወሰደ መሆኑን መንግስት ገለጸ። በደሴ ዙሪያ የነበረው ውጊያ ዛሬ ወደ ደሴ ከተማ ሰርገው የገቡ ጥቂት ታጣቂዎች የፈጠሩትን ተኩስ ተከትሎ መደናገጥና መሯሯጥ እንደነበረ ከከተማው የሚወጡ መረጃዎች ይገልጻሉ። መንግስት በመከላከያ የበላይነት የሚመሩት ሁሉም የጸጥታ ኃይሎች በአሸባሪውና ወራሪ ህወሓት ላይ የወሰዱት የመልሶ ማጥቃት እርምጃ የተሳካ እንደነበር ገልጿል። ደሴን ለመያዝ አሰፍስፎ የመጣው ወራሪ ኃይል በመመከት አኩሪ ገድል እየፈጸመ የጸጥታ ኃይሉ ይገኛል ሲል የመንግስት ኮሚኒኬሽን አገልግሎት ማምሻውን ባወጣው መግለጫ ገልጿል። ሌሊቱን ሙሉ ከተለያዩ ግንባሮች ተጠጋግኖ በማሰባሰብ ደሴን ለመያዝ በኩታበር ቦሩ ስላሴና በሐይቅ መስመር የመጣው ወራሪ መንጋ የጸጥታ ኃይላችን በታላቅ ጀብዱ መክቶታል ያለው የመንግስት መግለጫ አሁንም ደሴና አካባቢው በጸጥታ ኃይላች ስር ነው። ቀደም ብለው ስደተኛ በመምሰልና የመከላከያ ኃይላችን ወታደር አልባሳት ለብሶ ሊዘርፉ የሞከሩ ቡድኖችና በከተማው የሚኖሩ ለጥፋት ኃይሉ የሚሰሩ ባንዳዎች ከትላንት ጀምሮ የጁንታውን ዓላማ ለማስፈጸም ከግንባር ውጊያው ባልተናነሰ ሲሰሩ ውለዋል። የደሴ ወጣቶችና መላው የጸጥታ ኃይላችንም ይህንን ኃይል በተደራጀ መንገድ እየመከቱ ይገኛል ብለዋል። ከተማ ወጣቶችም በጀመሩት መንገድ ከተማቸውን ከባንዳ የመጠበቅ ተግባራቸውን አጠናክረው ሊቀጥሉ ይገባል ብለዋል። ያለውን ኃይል ሁሉ አሰባስበው በዚሁ ግንባር ያመጣው የሽብር ቡድኑ በጦር ግንባር ያቃተውን በወሬ ለማግኘት አሁንም መፍጨርጨሩን ቀጥሏል ያለው የመንግስት መግለጫ አንዳንድ የውጭ መገናኛ ብዙሀንም የሽብር ቡድኑን የሐሰት ፕሮፓጋንዳ እያስተጋቡ ይገኛሉ። ቦሬ የሚያዝ ከተማ የለም ሊኖርም አይችልም ብሎ መላው ህዝብ በደሴ ከተማ ዙሪያ የሚነሳው አሉባልታ ጆሮ ሳይሰጥ አሁንም የሀገሩን ህልውና ለማስከበር የሚያደርገውን ተጋድሎ ቀጥሏል ብለዋል። ህወሓት ትላንት ደሴ ከተማን ለመቆጣጠር ለህዝብ ስል ጥዬ ሄጃለሁ፣ መንግስት መድፍ ሳይቀር በከተማው ጠምዷል የሚል ሐሰተኛና ማዘናጊያ መግለጫ ካወጣ በኋላ ሌላ በኩል ግስጋሴ ያደርጋለሁ በሚል ሌሊቱን በተለያዩ አቅጣጫዎች ደሴና ኮምቦልቻ ከተማን ለመቆጣጠር ውጊያ ከፈተ ቢሆንም አሁንም ደሴ በወገን ቁጥጥር ስር ትገኛለች። በደሴ ከተማ ውስጥ ሰርገው ከገቡት ሌላ በከተማው ይኖሩ የነበሩ የትግራይ ተወላጆች የህወሓት ዓላማ ደጋፊ የሆኑ የመከላከያ ሰራዊቱን ልብስ በመልበስ የክህደት እርምጃ መውሰዳቸውንና አንዳንድ ወገኖች መጎዳታቸውን ከደሴ የሚወጡ መረጃዎች ይገልጻሉ። የደሴ ከተማ ሁኔታም በተመለከተ መንግስት አሁንም ኃላፊነቱን በአግባቡ ሊወጣ ይገባል። በተለይም ከኩታበር ጀምሮ ህወሓት ጦርነት ያጣውን ኃይል መልሶ ለማደራጀት የሚያደርገውን ሙከራ ግንዛቤ ውስጥ በመውሰድ አስቀድሞም እርምጃ ሊወሰድ ይገባ ነበር፣ አሁንም ተገቢው እርምጃ ይወሰድ የሚሉ ጥሪዎች ተጠናክረው ቀጥለዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በሺዎች የተቆጠሩ ሱዳናውያኖች ዛሬ በሱዳን ዋና ከተማ ካርቱምና አካባቢዋ አደባባዮችም ለተቃውሞ ሰልፍ ወጡም። ከጸጥታ ኃይሎች ጋርም በተደረገው ግጭት የሰው ህይወት ጠፋ። የቀድሞዋ የሱዳን የውጭ ጉዳይ ሚኒስትር ከወታደራዊ ጁንታው ጋር ንግግር ብሎ ነገር አይኖርም ሲሉ አቋማቸውን ገለጹ። ባለፈው ሰኞ ስልጣኑን በወታደራዊ መፈንቅለ መንግስት የተቆጣጠረው የሌተና ጀነራል አብዱል ፈታህ አልቡርሃማን ወታደራዊ ክንፍን የተቃወሙ በተቃራኒው ከስልጣናቸው በኃይል የተወገዱትም ጠቅላይ ሚኒስትር አብደላ ሐምዱክን የደገፉ በሺዎች የተቆጠሩ ሱዳናውያኖችም ዛሬ በዋና መዲናይቱ ካርቱምና አካባቢዎችም ባደረጉት ህዝባዊ ተቃውሞ ሰልፍ ላይ ከጸጥታ ኃይሎች ጋር በተፈጠረው ግጭትም በትንሹ ሁለት ሰዎችም ሁለተኛዋ የሱዳን ከተማ በሆነችው ኦምዱርማን ከተማ ውስጥ መሞታቸውን በመቶዎች የተቆጠሩ መቁሰላቸውን የሱዳን ነጻው የዶክተሮች ኮሚቴም ዛሬ በማህበራዊ ትስስር ገጹ
ባወጣው መልእክቱም ገልጿል። ባለፈው ሳምንት በተካሄደው የተቃውሞ ሰልፍ በትንሹ 11 ሰዎች የሞቱባትም 170 ያህል የቆሰሉባትም ሱዳን በዛሬው የተቃውሞ ሰልፍ ላይ ለወታደራዊ አስተዳደር ቦታ የለንም እኛ ነጻ አብዮተኞች ነን የዲሞክራሲ መንገዱ ጉዞ ይቀጥላል የሚሉ መፈክሮችና የሱዳን ብሔራዊ ሰንደቅን አንግበው ጸረ ወታደራዊ የተቃውሞ ሰልፍም ማካሄዳቸው ታውቋል። የሚሊዮኖች ታላቅ ሰልፍ የተባለው የሱዳን የተቃውሞ ሰልፍ ላይ ከተሰለፉት መካከል አንዱ የሆነው ሐጂም አልታይም ለራዲዮ ፍራንስ ኢንተርናሽናል በሰጠው አስተያየትም ከዚህ በኋላ ስልጣን መጋራት የሚባል አካሄድ አንደግፍም፣ ስልጣኑ ለሲቪል መራሹ አስተዳደር ሙሉ በሙሉ መሰጠት አለበት በማለትም አቋሙን ገልጿል። ይበዚህ እንዳለም እስካሁን ድረስም በመኖሪያ ቤታቸው ሆነው የሱዳን ህጋዊ የውጭ ጉዳይ ሚኒስትር መሆናቸውን የሚናገሩትም ማርያም አልማህዲን አገራቸው ሱዳን ካለፈው ሰኞ ጀምሮ በእስራት ላይ ወይም አንደር አሬስት ውስጥም ስለምትገኝ በእንደዚህ አይነት ሁኔታ ከወታደራዊ ኃይሉ ጀነራሎች ጋር መደራደር አይቻልም፣ እኛም እርስ በርሳችን ተገናኝተን መወያየትም እንድናደርግ አልተፈቀደልንም በማለትም ለአጃንስ ፍራንስ ፕሬስም ተናግረዋል። በወታደራዊ ኃይሉም ክህደት ተፈጽሞብናል ያሉትም የቀድሞዋ የሱዳን የውጭ ጉዳይ ሚኒስትር ማርያም አልማህዲን አዲስ ይዋቀራል በተባለው የሽግግር መንግስትም ጉዳይ በሰጡት አስተያየትም ጠቅላይ ሚኒስትር ሐምዱክን አርበኛችን ናቸው፣ ምሁርና የፖለቲካ ሰው ናቸው። ሐምዱክ በአዲሱ የመንግስት መዋቅር ውስጥ በጭራሽ አይገቡም። እኔም በሆን ከዚህ ከጁንታ ጋር እስካሁን ንግግር አላደረግኩም፣ ወደፊትም በጭራሽ አልነጋገርም ማለታቸውን የአካባቢው የሚዲያ አውታሮችን ዋቢ በማድረግ ኤኤፍፒ ዘግቧል። በቻይና በአሜሪካና በቱርክም ጨምሮ በሌሎች አገራት የሚገኙ የሱዳን አምባሳደሮችም የወታደራዊ ጁንታ እርምጃን መቃወማቸውን የውጭ ጉዳይ ሚኒስትሯ ማርያም በማድነቅ ሌሎችም ተመሳይ ጫናና ተቃውሞ እንዲፈጥሩም ጥሪ አቅርበዋል። ሌተና ጀነራል አልብራህማን በአሁኑ ወቅትም ለደረሰባቸው የአገር ውስጥና ዓለም አቀፋዊ ጫናዎችም ለማስታገስም አዲስ አስተዳደር እናዋቅራለን እናደርጋለን ቢሉም ተቀባይነት የማግኘታቸው ጉዳይ አጠራጣሪ ሆኗል። የፌዴራል መንግስቱ የክተት አዋጅ ማወጁን በይፋ በጠቅላይ ሚኒስትሩ ወይም ምክትል ጠቅላይ ሚኒስትሩ አማካኝነት ተግባራዊ እንዲያደርግ ተጠየቀ። ጠቅላይ ሚኒስትሩ በአደባባይ ወጥተው መግለጫ እንዲሰጡ እየተጠየቀ ነው። በደሴ አካባቢ ያለው ውጊያ ተጠናክሮ በቀጠለበት በዚህ ወቅት ጠቅላይ ሚኒስትሩ ወይም ምክትል ጠቅላይ ሚኒስትሩ የማዕከላዊ መንግስቱ ስጋት መሆኑን ካመነ በአደባባይ ወጥተው መግለጫ እንዲሰጡ የሚለው ጥያቄ በማህበራዊ ሚዲያ መነሳት ጀምሯል። ሰሞኑን ጭምር ጠቅላይ ሚኒስትሩ የት ናቸው የሚል አስተያየት ሲሰጥ የነበረ ሲሆን ትላንት በባህር ዳር ከክልል ፕሬዚዳንቶች ከፍተኛ ባለስልጣኖች ጋር በጋራ ከተሰበሰቡ በኋላ የወጣውን መግለጫ ተከትሎ ዛሬም በተለይ በደሴ ላይ የአንዣበበውን ስጋት መሰረት በማድረግ ጠቅላይ ሚኒስትሩ በይፋ ክተት አዋጁን ሊያውጁና ተገቢውን ጥሪ ሊያስተላልፉ ይገባል፣ ፌዴራልም ሆነ የክልል መንግስታት ዋና ትኩረት ህወሓት መሆን አለበት የሚሉ ጥያቄዎች መቅረብ ጀምረዋል። በደሴ ከተማ ዛሬ ሽብር ለመፍጠር ሰርገው የገቡ ብቻ ሳይሆን በተፈናቃይ ስም ተጠልለው የነበሩና የደበቁትን የመከላከያ የአማራ ልዩ ኃይል ልብስ በመልበስ በከተማው የተለያዩ ቦታዎች ላይ እንቅስቃሴ ለማድረግና የተሰጣቸውን ተልዕኮ ለመፈጸም የተንቀሳቀሱ ላይም የተወሰኑት ላይ እርምጃ መወሰዱ ታውቋል። በደሴ ከተማ ረጅም ጊዜ ሲኖሩ የነበሩና በሰላማዊነታቸው ይታወቃሉ የሚባሉ የትግራይ ተወላጆች ጭምር ተልዕኮ ተሰጥቷቸው በከተማው የተለያዩ እንቅስቃሴዎች ሲያደርጉ እጅ ከፍንጅ የተያዙ እንዳሉ ታውቋል። በርካታ የትግራይ ተወላጆች በሰላማዊ ሁኔታ ህይወታቸውን ዛሬም እየገፉ ሲሆን ተልዕኮ ተሰጥቷቸው የሚንቀሳቀሱ ሰርጎ ገቦች ከተያዙ በኋላ በተገኘ መረጃ ባሉበት ቦታ ላይ አንዳንዶቹ በቁጥጥር ስር መዋል ጀምረዋል። የቀሩት ከመያዛቸው በፊት ከተማውን ጥለው መጥፋታቸውን በአድራሻቸው አለመገኘታቸውም እየታወቀ ነው። የመከላከያ ሰራዊቱ አመራሮች ደሴን ጨምሮ በሰሜንና ደቡብ ወሎ ያለውን ሁኔታ በተመለከተ ከአካባቢው አመራሮች ጋር ከፋኖ መሪዎችና ከሌሎችም የተውጣጣ አንድ ጊዜያዊ ኮማንድ ፖስት እንዲቋቋም ጥያቄ እየቀረበ ይገኛል። ከመከላከያ ሰራዊቱ ብቻ አመራር ይሰጣል የሚለው እንቅስቃሴ በአካባቢው ያለውን ሁኔታ በተጨባጭ የተረዳ ባለመሆኑ መንግስት ልዩ ኮማንድ ፖስት እንዲያቋቁምና በጠላት ስር ያሉትና ከጠላት ቁጥጥር ውጭ ያሉትን የአካባቢውን ከተሞች በልዩ ሁኔታ ለማስተዳደር የመልሶ ማጥቃቱን እርምጃ በተጠናከረ መንገድ ለማስተባበር የሚያስችል ፈጣን አመራር እንደሚያስፈልግ ተገልጿል። አሸባሪውን ህወሓት ቀስ በቀስ ከተሞችን እንዲቆጣጠር የመንግስት ቸልተኝነትና የተሰናጋ እርምጃ ዛሬ ደሴና ኮምቦልቻ ላይ ስጋት እንዲደቅን ማድረጉን በቂ ግንዛቤ ሊያዝና መንግስትም ሆነ መከላከያ ስህተቶቹን በማረም ወደፊት በመግፋት ህወሓት ተጨማሪ ኃይል ከትግራይ እስኪያመጣ ድረስ ዛሬም ሊጠበቅ
አይገባም የሚል ጥያቄዎች ተጠናክረው ቀጥለዋል። ደሴ ከተማ በሮች የተዘጉ ሲሆን ማምሻውን ጭምር እያንዳንዱ ወጣት በተደራጀበት ሁኔታ በየከተማውና በየተመደበበት ቀበሌ ጥብቅ ጥበቃና ፍተሻ እየተደረገ መሆኑ ታውቋል። በሌላ በኩል ህዋት ደሴ ከተማን ተቆጣጥሮ ያለው በሚል በልሳኖቹ አማካኝነት እያሰራጨ ሲሆን ትላንት ተቋርጦ የነበረው መብራት በደሴ ከተማ ከተመለሰ በኋላ አስቀድሞ አገልግሎታቸው ያልተቋረጠው ስልክና ኢንተርኔትን ጨምሮ የተሟላ አገልግሎት እየተሰጠ ይገኛል። ይህ ሬዲዮ ቅታይ መረጃ ምንጭ ነው። በምስራቅ ወለጋ ዞን ጊዳ አያና ወረዳ 7 ሰዎች በሸኔ ታጣቂዎች መታገታቸው ተሰማ። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ 7 የአማራ ብሔር ተወላጆች በኦነግ ሸኔ ታጣቂዎች መታገታቸውን የአካባቢው ነዋሪዎች ይፋ አድርገዋል። የኦነግ ሸኔ ተላላኪዎች ናቸው ያሏቸውን አካላት በጊዳ አያና ወረዳ አንገርጉተን ከተማ ነዋሪዎችን ሰብስበው ወደ መኪና ካስገቧቸው በኋላ እንዳገቷቸው ተገልጿል። ሰሞኑን በወለጋ ከመቶ በላይ ተሳፋሪዎችን ጭነው ሲጓዙ የነበሩ 3 የህዝብ ማመላለሻ ተሽከርካሪዎችን በማስቆም የኦነግ ሸኔ ታጣቂዎች ከመቶ በላይ የአማራ ብሔር ተወላጆችን በአካባቢው አግተው እንደነበር ይታወሳል። መነሻውን ከምስራቅ ወለጋ ጊዳ አያና ወረዳ አንገርጉተን ከተማ አድርገው ወደ አዲስ አበባ ሲጓዙ የነበሩ 3 መለስተኛ የህዝብ ማመላለሻ አውቶቡሶች ነቀምት ከተማ ለመድረስ 30 ኪሎ ሜትር ሲቀራቸው ኡኬ በተባለ አካባቢ በታጣቂዎች ታፍነው ከተወሰዱና ሹፌሮቹና ተሽከርካሪዎቹ ከተለቀቁ በኋላ ዛሬም ድረስ ያሉበት ሁኔታ አይታወቅም። በሌላ በኩል የኦሮሚያ ክልል በአሸባሪው ሸኔ ላይ በወሰድኩት እርምጃ 170 የቡድኑ አባላትን ደምስሼ 12ቱን ማርክ ያለው ሲል ገልጿል። በጉጂ ዞን ባለፉት 3 ወራት በአሸባሪው ሸኔ ላይ በተወሰደ እርምጃ 170 የቡድኑ አባላት ሲደመሰሱ 12ቱ ከነሙሉ ትጥቃቸው ተማርከዋል ሲል የዞኑ ፖሊስ አስታውቋል። ቡድኑ በንጹሃን ላይ የሚያደርሰውን ጥቃት ለማስቆም በተካሄደው እንቅስቃሴ ውጤታማ ስራ መከናወኑን የመምሪያው አዛዥ ኮማንደር ብዙነህ ቦዲና ለመገናኛ ብዙሃን ገልጸዋል። የአባገዳዎች፣ የሀገር ሽማግሌዎችና ሃይማኖት አባቶች ምክር የተቀበሉ 51 ግለሰቦች ደግሞ ለጸጥታ ኃይሉ እጃቸውን በሰላም ሰጥተዋል ያለው የዞኑ መምሪያ ኃላፊ ተታለው በቡድኑ በመቀላቀል ጥቃት ለማድረስ ስልጠና ላይ የነበሩ 72 አባላቱ በሽብር ተግባር ከመሳተፋቸው በፊት በቁጥጥር ስር መዋላቸው ተገልጿል። አደንዛዥ እጽ፣ ጫትና ተኳሽ ጥይት የሚያቀርቡ የሰሌዳ ቁጥር የሌላቸው 5 ሞተር ብስክሌቶች መያዛቸውና 1 ፒካፕና 1 ኤፍኤስአር ተሽከርካሪም ለሽብር ቡድኑ አባላት እንቅስቃሴ ሲውሉ በቁጥጥር ስር ውለዋል ብለዋል። የኦሮሚያ ክልል ፖሊስ ምክትል አዛዥ ኦነግ ሽኔ ከአቅማችን በላይ አይደለም፣ ተገቢውን እርምጃ እየወሰድን ነው ሲሉ በመገናኛ ብዙሃን አስተያየት ገልጸው እንደነበር ጠቅሰን መዘገባችን ይታወሳል። በምስራቅ ወለጋ መንግስት በህዝብ ላይ ያነጣጠረው ጥቃት ወደ እርስ በርስ ግጭት እንዳያድግ ተገቢውን የጸጥታ ኃይል እንዲያሰማራና የዜጎችን ደህንነት እንዲያስከብር የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ባለፈው ሳምንት ባወጣው መግለጫ ጥሪ አቅርቦ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ትውልደ ኢትዮጵያዊቷም አያት አሊፍም ባለፈው ዓመት በወርሃ ሰኔ 2020 አውሮፓ አቆጣጠር በአሜሪካው በምዕራብ ፊላደልፊያ ግዛት መኪናዋን በማሽከርከር ላይ ሳለች በ45ኛው ባልቲሞር ጎዳና ላይ አንድ ኮርነር ላይ አይኖቿ ያርፋሉ። ቀደም ሲል የህፃናት የልብስ መሸጫ ሱቅ የነበረ ሱቅን የተመለከተችው አያት ከህንፃው ባለቤት ጋር ባደረገችው ንግግር ይህ ቦታ ለእኔ ተስማሚ ነው ስትል ለአከራዩ ግለሰብ አቋሟን በመግለጽ ከእህቶቿም ከልጆቿም ከቅርብ ጓደኞቿ ጋር በጋራ በመሆን የሱቁን ውስጣዊና ውጫዊ ይዞታን በማሻሻልና በማደስም ለገበያ ማዕከልነትም እንዲውል ማድረጋቸውን የፊላደልፊያ ኢንኳየር ያወሳል። ከህዝቡና ከደንበኞቹ ያልጠበቀችውን ከፍተኛ አድናቆትና አክብሮት የተቸረችው አሊፍም ብሪውና ሚኒ ማርትም መስራቿ አያትም አሊፍም አዲስ በከፈተችው የሸቀጥ መሸጫም ሬስቶራንትና መደብር ውስጥም የሚዘጋጀው የቡና አቅርቦት ለአካባቢው ነዋሪዎችና ለደንበኞችም ከፍተኛ አስተዋጽኦ ማበረከቱን የገለጸው ዘገባው በኢትዮጵያው አዲስ አበባ ከተማ የተወለደችው አያት አሊፍ በወር አንዴም በዕለተ እሁድ የምታዘጋጀው የቡና ማፍላት ፕሮግራም በተጨማሪም ሬስቶራንቱ በምዕራብ ፊላደልፊያ ለሚኖሩ ኢትዮጵያኖችም ትውልደ ኢትዮጵያኖችና የኢትዮጵያ ወዳጆችም ዋነኛ የመሰብሰቢያ ማዕከል መሆኑን ትናገራለች። የተለያዩ የኢትዮጵያ የምግብ ውጤቶችን ለደንበኞቿ የሚያቀርበው አዲሱ መደብሯና ሬስቶራንቷም የሚሸጣቸው ምግቦችና ሸቀጦችም በደንበኞቹ ዘንድ ከመወደዱም በተጨማሪም ለ6 ሰዎች የሥራ ዕድል የከፈተ ሲሆን በዚህ ሁሉ ውጣ ውረድ ውስጥም ከዚህ በመድረሷም በአጭር ቃል የተባረኩኝ የተመረኩኝ ሰው ነኝ ስትል አያት አስተያየቷን ለፊላደልፊያ ኢንኳየር ሰጥታለች። የፌዴሬሽን ምክር ቤት ቅሬታ የሚነሳበት የበጀት
ቀመር ባለበት እንዲቀጥል ገለጸ። ህዝብ ቁጥራ ከተደረገ በኋላ ይስተካከላል ተብሏል። በኢትዮጵያ ሀገሪቱን በጀት ቀመር የመወሰን ስልጣን ያለው የፌዴሬሽን ምክር ቤት በስራ ላይ ያለው የበጀት ቀመር ባለበት እንዲቆይ ወሰነ። በሀገሪቱ ለፌዴራልና ለክልል መንግስታት የሚሰጡ በጀቶች ፌዴሬሽን ምክር ቤት በሚወሰን ቀመር መሰረት ሲሆን፣ ቀደም ሲል ህወሓት ኢህአዴግ ስልጣን ላይ ያለ ለትግራይ የሚያዳላ ቀመር በመከተል ከፍተኛው በጀት ከህዝብ ቁጥር አኳያ ሲሰላ ወደ ትግራይ እንዲሄድ የሚደረግ ሲሆን፣ በዚህ ሳቢያ የተደጋጋሚ ቅሬታዎች ሲቀርቡ የነበረ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ተደረገ የተባለው የበጀት ቀመር ማሻሻያ ተመልሶ የተረኝነት ስሜት የሚያንጸባርቅና ክልሎች ያለውን ያልተመጣጠነ ልማት የሚያቀራርብ አይደለም የሚል ቅሬታዎች የቀረቡ ቢሆንም የፌዴሬሽን ምክር ቤት አሁን ስራ ላይ ያለው የበጀት ቀመር እስከ 2 ዓመት ወይም የህዝብና የቤት ቆጠራ ተካሄደው ውጤት እስኪገለጽ ድረስ በስራ ላይ እንዲቆይ ሲል ዛሬ ውሳኔ አሳልፏል። ምክር ቤቱ ባካሄደው አስቸኳይ ስብሰባ ከድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ የቀረበለትን የውሳኔ ሀሳብ ተወያይቼ አጽድቄያለሁ ሲል ይፋ አድርጓል። የውሳኔ ሀሳቡ አሁን ስራ ላይ ያለው ቀመር እስከ 2 ዓመት ወይም የህዝብና ቤት ቆጠራ ተካሄደው ውጤት እስኪገለጽ ድረስ በስራ ላይ እንዲውል የቀረበ ሲሆን ምክር ቤቱ በውሳኔ ሀሳቡ ላይ ተወያይቶ በሶስት ተቃውሞ በአብላጫ ድምጽ የጸደቀ ሲሆን፣ በተጨማሪ የምክር ቤቱ ቋሚ ኮሚቴዎችን የ2014 በጀት ዓመት እቅድም ማጽደቁ ታውቋል። ይህ በእንዲህ እንዳለ የፌዴሬሽን ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ 11ኛው ክልልን ለመወሰን የተካሄደውን ህዝበ ውሳኔ በሙሉ ድምጽ አጽድቋል። ምክር ቤቱ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ውጤት መሰረት 11ኛ ክልል ሆኖ እንዲደራጅ የወሰነ ሲሆን፣ በዚሁ አስቸኳይ ስብሰባ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ሪፖርት ካቀረቡ በኋላ የማንነትና የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ለምክር ቤቱ ያቀረበውን የውሳኔ ሀሳብ መሰረት አድርጎ የሰጠው ውሳኔ ነው። በደቡብ ምዕራብ ኢትዮጵያ የሚገኙ 5 ዞኖችና 1 ወረዳ ራሳቸውን ችለው በክልልነት ለመደራጀት መስከረም 22/2014 ዓ.ም ህዝበ ውሳኔ ማካሄዳቸው የሚታወስ ሲሆን፣ በዚህ ህዝበ ውሳኔ አሰጣጥ 5 ዞኖችና 1 ልዩ ወረዳ 1 የጋራ ክልል መመስረቱን ደግፈው 1,221,000 በላይ ድምጽ መሰጠቱ ታውቋል። ከ11ኛ ክልል ውሳኔ ጎን ለጎን ዋና ከተማ ማን ይሁን የሚለው እስካሁን ድረስ የክልል ጥያቄ አቅርበው ህዝበ ውሳኔ አስደርገው ዛሬ ፌዴሬሽን ምክር ቤቱ ያጸደቀላቸው አለመግባባት ላይ መሆናቸው ውስጡን ይነገራል። ይህ በእንዲህ እንዳለ የወላይታ ዞን የክልልነት ጥያቄ አስቀድሞ ያቀረበ ሲሆን፣ ለ11ኛ ክልል ጥያቄ ያቀረቡት ከወላይታ ዞን ጥያቄ በኋላ ማቅረባቸውና በተለይም የወላይታ ዞን ጥያቄን ተከትሎ ገዢው ብልጽግና ፓርቲ የወሰደው እርምጃ ጫና ማስከተሉና አደባባይ ለተቃውሞ የወጡ ወጣቶች ላይ በታጣቂ ጥይት እስከ መተኮስ መደረሱ በአካባቢው ዛሬም ድረስ በቅሬታ ይነሳል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው። የአብን የውጭ ጉዳይ ኃላፊ ዶክተር ቴድሮስ ኃይለማርያም የገዢው ብልጽግና ፓርቲ የሰጠውን ስልጣን እንደማይቀበልና እኔ የምታገለው ለስልጣን እርጥባን አይደለም ሲል ተቃውሞውን ገለጸ። የአማራ ብሔራዊ ንቅናቄ አብን የውጭ ግንኙነት ኃላፊ የሆነው ዶክተር ቴድሮስ ኃይለማርያም ዛሬ ከገዢው ብልጽግና ፓርቲ የቂርቆስ ክፍለ ከተማ ዘመነ የሚባል ሰው ዛሬ ጠዋት የቢሮ ኃላፊ ልናደርግ ነው ብሎ እንደደወለለት በመግለጽ ማንኛውም ጥያቄ በፓርቲ በኩል ሊቀርብ ይገባል፣ የስልጣን ጉዳይ አያጓጓኝም የሚል ምላሽ ቢሰጥም በመንግስት መገናኛ ብዙሃን በአዲስ አበባ ከተማ ለተፎካካሪ የፖለቲካ ፓርቲ አባላት ሹመት ተሰጠ ተብሎ የእሱም ስም ተካቶ ይፋ መሆኑን በአደባባይ ተቃውሟል። የቂርቆስ ክፍለ ከተማ ዘመነ የሚባል ሰው ከደወለለት በኋላ እኔ በግሌ የምቀበለው ሹመት እንደማይኖርና ማናቸውም ጥያቄ በፓርቲ በኩል መምጣት እንዳለበት በማያሻማ ሁኔታ ገልጫለሁ። የኔም የፓርቲም ፍላጎት ችላ ተብሎ ሹመት ተሰጠ ተብሎ በዜና አውታር መልቀቅ አላማው ምንድን ነው? በግድ ትሰራለህ ነው? እኛ ሰጥተን ነበር ለማለት ነው? በማለት በጥያቄ ያነሳ ሲሆን ድሞቼ ስለ ሹመቱ አመሰግናለሁ፣ ነገር ግን እኔ የምታገለው ለስልጣን እርጥባን አይደለም። ከድርጅቴ ከአብን ጋር የአማራ ህዝብን ትግል አንድ መርታ ለማራመድ ነው። አሁን የቂርቆስ ክፍለ ከተማም እርምት እንዲያደርግና ዜናውን እንዲያስነሳ ጠይቃለሁ። እኛ በህልውና ጦርነት ተወጥረን እያለን ስም የማጥፋት የሚመስል ዘመቻ ባትከፍቱብን ጥሩ ነው በማለት ድርጊቱን ተቃውሟል። በመንግስት መገናኛ ብዙሀን የዶክተር ቴድሮስ ኃይለማርያምን ጨምሮ በፎቶግራፍ በማስደገፍ በአዲስ አበባ ከተማ ለተፎካካሪ የፖለቲካ ፓርቲ አባላት ሹመት ተሰጠ ከተባለ መካከል ለጉለሌ ክፍለ ከተማ ከውሰር እንድሪስ፣ ከኢዜማ የባህልና ኪነ ጥበብና ቱሪዝም ጽህፈት ቤት ኃላፊ ቆስ ክፍለ ከተማ ተቃውሞን የገለጸው ዶክተር ቴድሮስ ኃይለማርያም ከአብን አካባቢ ጥበቃ ጽህፈት ቤት ኃላፊ አቃቂ ክፍለ ከተማ ታምሩ ጅማ ኦነግ የባህልና ኪነ ጥበብና ቱሪዝም ጽህፈት ቤት ኃላፊ ልደታ ክፍለ ከተማ ኤፍሬም መገርሳ ከኢዜማ ጽዳት አስተዳደር ጽህፈት ቤት ኃላፊ የካ ክፍለ ከተማ ኢንጂነር ሱራፌል ሸቱ ከህዳሴ ፓርቲ የቴክኒክና ሙያ ቴክኖሎጂ ጽህፈት ቤት ኃላፊ ኮልፌ ቀራኒዮ ክፍለ ከተማ ለኢላ አሊ ከነጻነትና እኩልነት ፓርቲ የባህልና ኪነ ጥበብና ቱሪዝም ጽህፈት ቤት ኃላፊ አራዳ ክፍለ ከተማ ሜሮን ታደለ ከእናት ፓርቲ አካባቢ ጥበቃ ጽህፈት ቤት ኃላፊ በመሆን መሾማቸውን የአዲስ አበባ ብልጽግና ፓርቲ ይፋ አድርጎ ነበር። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው።
ነው ለዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያችሁ ህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ሲዩቲዩብ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን ሰብስክራይብ ያደረጋችሁ የህብር ሬዲዮ ቤተሰቦች እንደወትሮው ሁሉ ላይክ ሼር በማድረግ የፕሮግራሙ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን